ፊልሙ ሲጀምር ሲያና የምትባል አንዲት ሴትን እንመለከታለን የቦክስ ተደባዳቢም ስትሆን በጂም ውስጥ ደግሞ አሰልጣኝነትም ትሰራለች ሲያና ቤዝ የተባለች እህትና ብሪት የተባለ የቅርብ ጓደኛም አላት ህይወቷን በጣም ከባድና ውጠውረድ የተሞላበትም ስለነበረ የፍቅር ጓደኛ እንኳን አልነበራትም አንድ ቀንም ሲያና ከቤዝ ና ከብሪት ጋር እየሄደች በነበረችበት ሰዓት ላይ ጃክ የተባለው ልጅ ትመለከተዋለች ሁለቱም ማውራት በሚጀምሩበትም ሰዓት ጃክም እንደሷ ተደባዳቢ መሆኑን እንገነዘባለን ስለዚህም እርስ በርስ ለመዋደድ እና የፍቅር ግንኙነትንም ለመጀመር ያን ያክል ለነሱ ጊዜን አልፈጀባቸው ሲያናም በጂም ውስጥ ጃክን ማሰልጠንም ትቀጥላለች። ጃክም በዛ ጂም ውስጥም ኃይለኛ ተደባዳቢ መሆን ይጀምራል ሲያናም ከሱ ጋር የምታሳልፋቸውን ጊዜያቶች ቁጭ ብላ በምታስብበትም ጊዜ ልክ እንደ ህልም ነው የሚታያት ጃክም አንድ በገጠሙ አደጋ ምክንያት እግሩ ይሰበርና ወደ ሆስፒታልም ገብቶ ይተኛል በጉዳቱ ምክንያት ከዚህ በኋላ የብክስ ውድድሩን የሚቀጥልበት አይመስልም በዛም ጭንቀት ውስጥም በመግባት ከዚህ በኋላ ሊወዳደር አለመቻሉን ለሲያናም ይነግራታል ቢሆንም እሷ ግን ስለምትወደው ደግሞ ወደ ውድድሩ እንዲመለስ የቻሉትን እንደሚያደርጉ ትነግረውና ተስፋም ትሰጥዋለች ትንሽ ወራት በኋላም ጃክ የሚያገግምና ወደ ስልጠናውን ቦታ ይመለሳል ከዚህ በፊትም ከነበረው ይልቅ በጥሩ ሁኔታ ላይ የሚሆንም ይመስላል ሲያናም ለጃክ በምግብና በተለያዩ ነገሮች ጥሩን ክብካቤን ታደርግለታለች የሱ አይነትም ፍቅረኛም ስላላትም ደስተኛ ነች አንድ ቀን ሲያና ወደ ቤት በምትመለስበት ሰዓት ጃክን ግን ከታና ህፃቷ በይዝ ጋር ተኝቶ ታገኘዋለች ይህ የሚያስደነግጣትና የተፈጠረውንም ነገር ማመን ያቅጣታል እየሄደችም በኃይለኛውም ታለቅሳለች የምትቆይበትም ቦታም ስላልነበራት ለሊቱን እዛው ጂም ውስጥም ታሳልፋለች ያክልም ብትሞክርም እሱን ግን ከጭንቅላታ ውስጥ ማውጣት ያቅታታል ድጋሚም ይህንን ህይወቷን ለመቀየር ስትልገን ከዚህ በፊት ወታበት ወደ ነበረው ትምህርት ቤት ሄድና እዛም ትቀላቅላለች ወደ ትምህርት ቤትም በሄደችበት ሰዓት ብሪትን እዛ ታገኘዋለች ከህቷ ጋርም ጃክ እንዳማገጠባትም ትነግረዋለች ከጃክ ጋርም ተመልሳ መኖር እንደማትፈልግና ነገር ግን ደግሞ ልትቆይበት የሚያስችላት ምንም አይነት ገንዘብና መቆያም ቦታም እንደሌላት ትነግረዋለች ብሪትም አንድ የሚያውቀው ሰው እንዳለና እሱም ደግሞ ሊያኖራት እንደሚችልም እንደሚያስብም ይነግራታል ነገር ግን የሆነ የተለየ አይነት ባህሪ ስላለው ያ ባህሪ ብዙ ሰዎችንም ግራ እንደሚያጋባም ይነግራታል ሲያናም ያንን ሰው ለማዋራት ትሄዳለች ይኖርም የነበረ በዛ ህንፃ ቤዝመንት ውስጥ ነበረ በሩንም ሲከፍትላት ከላይ ልብስ አልለበሰም ነበር ያንንም በመመልከት ሲያና እሱም ተደባዳቢ እንደሆነ በአንድ እይታ ብቻ ትረዳለች። ስሙም ኬደን ሲባል ብሬትም እዚህ እንድትመጣ እንደላካትም ትነግረዋለች ምናልባት አፓርትመንቱንም ተካፍለው መኖር እንደሚችሉና ለዚህም ፍቃደኛ እንደሆነም ጠይቋለች ኬደንም ያንን ማድረግ እንደማይችል በሚነግራት ሰዓት ግን ሌላ መቆያ ቦታ እንደሌላትም ትነግረዋለች ኬደን ግን አሁንም ከእሷ ጋር መኖርን ስለማይፈልግ እንደቆመች በሩን እሷ ላይ ዘጋባታል ሲያናም በደጋሚ ሌላ ምንም መቆያም ስላልነበራት ወደ ጂሙም ተመልሳ ደግሞ ትመጣለች እዛም ጃክ በዚህ በድጋሚ እንደማይመጣና ሌላ ጂምንም ቀይሮም እንደሄደም ይነግራታል እንደሄደ ማለትም ከዚህ በፊትም ሲያና ለራሱ ጥቅም ብቻ እየተጠቀመባት ነበር ማለት ነው ከዚያም ጃክም ከኬደን ጋር የሚያደርገውም ድብድብ እንዳለ ባንድ ወረቀት ላይ ትመለከታለች ኬደንም በሌላኛው ስሙም አንደርግራውንድ ኪንግም ተብሎ ይጠራል ሲያናም ድብድቡን ለማየት በሄደችበት ሰዓት ላይ ጃክ ድንገት ይመጣና ይዘታል ጥፋትም እንዳጠፋና ነገር ግን ይቅር እንድትለውም ይጠይቃታል ሲያና ግን ላለፉት ዓመታት ሙሉ ነገሯ ነሱ ላይ ኢንቨስት አርጋ እንደነበረና ነገር ግን በምላሽ ውስጥ እንደተበቀላት ትነግረዋለች ከዚያም ሲያና ብሪትንም ደግሞ ዘውታ ታገኘዋለች እሱም ከደን ወንድሙ እንደሆነና ነገር ግን ሁለቱም ለሌላ ሳዳጊ ተሰጥተው እንደሆነ ይናገራል ሲያና እዛው ከተመልካቾቹ ጋርም ሆና ከደን ያሸንፋል በሚል ትወራረዳለች። ድብድቡም ይጀምራልና ሁለቱም ተደባዳቢዎችም ትልቅ ችሎታም እንዳላቸው እንመለከታለን ቢሆንም ጃግን ወደ አሸናፊነት እየተጠጋም ይመስላል ቢሆንም ድብድቡ ከማለቁ በፊት ግን ፖሊስ በቦታ ይደርሳል እና መዘይ የነበረውም ሰው እንዳለም ከዛ እንዲወጣም ይደረጋል ሲያና ግን የነበራትን ገንዘብ በሙሉ በውርርዱ ላይ አሲዛ ነበረ ስለዚህም ያላትን ነገርም ስላጣች በዚህ ጊዜ በባስ ስቴሽኑ ጋር መታደድ ይሆናል በቀጣዩ ቀን ዋትን በምትነሳበት ሰዓት ሁሉንም ነገር ከአዲስ መጀመር እንዳለባት ይሰማታል በዚህን ጊዜም በድጋሚ ማልቀስም አይኖርባትም ወደ ኬደንም ጂም ካመራችም በኋላም ለኬደን ጃክሰን ማሸነፍ ለሱ ከባድ እንደሆነና ነገር ግን ጃክን እሷ ስላለማመደችው ሁሉንም የጃክ እንቅስቃሴዎችን ስለምታውቅ ይህንን ነገረው ደግሞ እሱ ማሸነፍ እንደሚችል ትነግረዋለች መጀመሪያ ላይም ኬደን ይህንን ሀሳብ ለመቀበል ያንገራግራል እሷም እንደምታለማመደው ስትነገር ግን በመጨረሻ ይህንን ካረገችለት በምላሹ ምን እንደምፈልግ ይጠይቃታል ሲያናም ያላትን ገንዘብ በሙዱት ላይተወራርዳ ተወራርዳ እንደነበረና አሁንም የቀራት ገንዘብ ስለሌለ የሚያስፈልጋት መቆያ ቦታ እንደሆነ ትነግረዋለች በኋላ ላይ ኬደንም ወደ መኖሪያ ቤቱ ይዟት ይሄዳል በገጠው ቀን ጧት ሲያና ከዛ እንደወጣች ካራ ድንገት ታገኛታለች። እሷም እዛ ሁንጻ ላይ ትኖር ስለነበረም ከዚህ በፊት ደግሞ አንድ ትምህርት ቤት ውስጥ ተምሮ ስለሚያውቁም ወደ ቦታ ለማድረስ ተስማማለች ወደ ትምህርት ቤቱ እንደደረሱ ሲያና እህቷ ቤዘን ከዛ ጋር ድንገት ትመለከታታለች። ሲያናም ቤዝን ካገኘቻትም በኋላ ጃክ ጥሩ ሰው እንዳልሆነና ልክ እሷንም እንደተጠቀመባትም ቤዝንም ደግሞ ሊጠቀምባትም እንደሚችልም ትነግራታለች በገጠው ቀን ሲያና ኬደን ከቤት ውስጥ ቀድሞ ተሷት እንደወጣ ተመለከታለ ገንዘብና እኔ ላይ ማተወራረጅ የሚልንም ወረቀትንም ጽፎ አስቀምጦላት ነበር ሄደው ሲያናም በዚህ በመናደድ ኬደንም ለማዋራት ወደ ጂም ትሄዳለች። ሲያናም ለኬደን አንድ ላይ ተስማምተን ነበረ እኔ እንዳሰለጥነ እያለችም ባደረገው ነገር መናደዷን ታሳየዋለች ኬደን ግን አብሮ ከመኖር ይልቅ ገንዘቡን ስለሰጣት አሁን ሄዳ ሌላ ቤትን እንድትፈልግ ይነግራታል ሲያናም ገንዘቡን ሳይሆን የምፈልገው ጃክን እሱ እንዲያሸንፍ እንደሆነም ትነግረዋለች ኬደንም እንዲደባደባትም ድብድቡን ታስጀምራለች እናም በቀላሉም ታሸንፈዋለች በኋላ ኬደንና ሲያናም በአንድ ሬስቶራንት ውስጥ ይቀመጣሉ ካራም ደግሞ እዛ ሬስቶራንት ውስጥም ትሰራ ነበር ሲያናም ለኬደን አሰለጥነሃለው ማለቷ ወድሃለው ማለት እንዳልሆነ ትነግረዋለች በድጋሚም ህይወቷ ውስጥም ተደባዳቢንም እንደማትወድም ትናገራለች። ኬደንም በተለይ እሱን መቼም ቢሆን ማግባት እንደሌላባትም ይነግራታል። በቀጣዩ ቀን ስልጠናቸውን ይጀምሩና ሁለቱም ኃይለኛ አቅማቸውንም ለስልጠናው ይጠቀማሉ። ሲያናም ወደ ዩጂኤቲ በተመለሰችበት ሰዓት አለቃው እህቷ እሷን ፈለጋ ስትመላለስና ስትጠይቅ እንደነበረም ይነግራታል በሱም ሐሳብ ተገናኝተው ቁጭ ብለው ስለነገሩ መወያየት እንዳለባቸውም ይነግራታል ሲያና ግን ያንን ችላ በማለት ሙሉ ኩረቷን ኪደንም ማሰልጠር ላይ ታደርጋለች ያንም በምታደርግበት ሰዓት ግን አንድ ቀን ቤዝ ወደ እሷ ትመጣለች ቤዝ እሷን ለማናገር ብፈልግም ያንም ማድረግ እንደማችል በመናገር ትታት ሄዳለች ሲያና ማሁንም ቢሆን ጃክ እሷ ላይ ያደረገባትን ነገር መርሳት የሚሻለች አትመስልም ኬደንም ባዘነችበት ሰዓት ወደ እሷ በመምጣት ምንም ነገር ቢፈጠር ቤተሰብ ግን ዋናውና መርሳት የሌለባትም ነገር እንደሆነ ይነግራታል በቅጣዩ ትይንት ላይ ሲያና ራሷን ከጃክ ጋር በህልሟ ትመለከታለች ከዚያም ኬደንም ከህልሟ እንድትነቃም ካደረጋትም በኋላ ከጃክ ጋር ያለው ድብድብ በቅርቡ ሌላ ቀጠሮ መንደት ተያዘለትም ይነግራል ይሰራታል ከዚያም ስልጣናቸውን የሚከተሉና ሲያናም የኬደን አይኖች ላይ አንድ ጨርቅን ታስረበታለች አይኑም ተጨፍኖም የተደባዳቢውን ስሜትም እንዲሁ መረዳትም እንዳለበትም ተነግሯለች ስልጠናንም ከጨረሱም በኋላ ኬደን ሲቀመጡ ሲያና ጎበስ ተደባዳቢ መሆኗን እንደሚያውቅና ነገር ግን ለምን እንደማትደባደብ ይጠይቃታል እሷም ግን ጃ ከዚህ በፊት ጥሩ አሰልጣኝ እንደሆነች እንጂ ተደባዳቢ እንደሆነች ተናግሮ እንደማያ ተነግሯለች ነገር ግን የሷ ፍላጎት መደባደብም እንደሆነ ተነግሯለች በዚያን ሰዓትም ኬደን የፈለገችውን ማድረግ እንዳለባትም ያስረዳታል ጃክም እሷ ላይ ላደረገባትም ነገርም አንድ ቀንም መጽሰቱ እንደማይቀርም ይነግራታል በገጠው ቀን ሲያና በጂም ውስጥ ኬደንን እያሰለጠነችበት በነበረችበት ሰዓት ጃክ ድንገት እዚያ ይመጣል። እሱም ሲያና እንደናፈቀችውና መመለስም ከፈለገች ደግሞ እህቷንም እንደሚተው ይነግራታል ይህንንም በመስማቷ ሲያና ትናድዳለች እናም ለዚህ ስራው ደግሞ እንዲያሸንፈውም ኬደንንም እያሰለጠነችውም እንደሆነም ትናገራለች። ከስልጠናው በኋላ ኬደን ለሲያና ከተሸነፈ ምን ሊፈጠር እንደሚችል ይጠይቃታል ሲያና ግን ድብድቡን ሙሉ ለሙሉ እንደሚያሸንፍ ሙሉ ቃሏን ሰጠዋለች ጃክም እንዛም ይደርስና ሲያና ላይ ማሾፉን ይቀጥላል ይህም ያናድዳትና የሱን ሞተርም ሰዎችን በያዘችው መምታ ትጀምራለች። ጃክም እየሮጠ ቢከትላትም ከኬደን ጋር ግን በመሆን ያመልጡታል የጃክንም ትውስታ ለመርሳ ስትል ሲያና የኬደንን ቤት በሌላ ቀለም መቀባት ትጀምራለች። በዚህን ጊዜም ኬደንና ሲያናም ጥሩ ቅርርቦሽን ማዳበራቸውን እንመለከታለን እርስ በርስም መዋዳድ የጀመሩም ይመስላሉ ኬደን እና ሲያናም ወደ ዩኤፍጂ ጂም በተመለሱ ሰዓት አለቃው ጃክ ከዚህ ጂም ከወጣ በኋላ ጂሙ ሊያገኘው የሚገባውን ያክል ገንዘብ እያገኘ እንዳልሆነና እየከሰረ መሆኑን ይነግራታል ሲያናም አሁን እያስለጠነችው ያለው ኬደን ይህንን ውድድር የሚያሸንፍ ከሆነ ጂሙም የነበ የነበረውን ያክል ገንዘብን ደግሞ ማግኘት እንደሚችል እምነቷን ትገልጽለታለች ጁሊያንም በዚህ ሐሳብ ወይስ ማንባና ሄደንም በዩኤፍጂ ውስጥ ማድረጉን ይቀጥላል። ብሬት ሊያገባ ስለነበረ ቤዝና ሲያናን እንዲያግዙት ይጠራቸዋል ሁለቱንም ወደ አንድ ሱገም ጋብዘቱ ስለነበረ በመጀመሪያ ሲተያዩ ሁለቱ ማውራት ነበረባቸው በመሃላቸው የነበረውንም ነገር ቁጭ ብሎ ከመታት ይልግን ሁለቱም ጭቅጭቅ ውስጥ ይገባሉ ሲያናን ባለው ሁኔታም በጣም መጨነቋንም እንመለከታለን በኋላ ላይ ኬደን ሲያናን ውስጧን ምን እያስቸገራት እንደሆነ ይጠይቃታል እሷም ጃክ ቤዝ ላይም ተመሳሳይ ነገርን እንደሚያደርግ ግባት እንደምታስብም ትነግረዋለች ሲያናን በኬደን እጅ ላይ የአንዲት ሴትን ፎቶ ትመለከታለች ስለ እሱም በምጠይቀው ሰዓት ግን ኬደን የሲያናን ጥያቄዎችን ላይ ይላል ይህም ያናድዳትና እሷ ስለ እሷ ሁሉንም ነገር ነግረው እንደሆነና ነገር ግን ስለ እሱ አንድ ጥያቄን እንኳን ስጠይቀው ሁሌም ድብቅ እንደሆነ ትነግረዋለች በዛም ሰዓት ኬደንም ተናዶም ከዚያ ይሄዳል ስፖርት ሰራም ኬደን ወደ እሷ ምሄድና ቆንጆና ጠንካራም እንደሆነች ይነግራታል ነገር ግን እሱ ለእሷ የሚመጥናት ሰው አለመሆኑን በሚነግራት ሰዓት እሷ ሱን እንደወደደችውና እንደዚህ አይነት ነገርም በመሀላቸው ምንም አይነት ችግርን እንደማይፈጥር ትነግረዋለች። በዛን ሰዓትም አዲስ ግንኙነትንም ይጀምራሉ ለሊቱንም አንድ ላይ ካሳለፉን በኋላ ኬደን እንደሚወዳትና የተቀረውንም ህይወቱንም ከሷ ጋር ማሳለፍ እንደሚፈልግ ይነግራታል ሄደውም ጁሊያንን ባገኙት ሰዓት ጁሊያን ኬደን ለሚያደርገው ድብድብ አንድ ሳምንት ያህል እንደቀረውና ለዚህም ዝግጁ መሆኑን ይጠይቃቸዋል ሲያናም ለጁሊያን ኬደንን በአንድ ሳምንት ሳምንት ውስጥ ሙሉ ለሙሉ ስልጠና ዝግጁ እንደምታደርገውም ትናገራለች። ከዛም ሲያና ኬደንም ኃይለኛውን ስልጠናቸውን ማድረግን ይጀምራሉ ጁሊያንም ሲሲያና ከአንዷ ተደባዳቢ ጋር ስተደባደብ የሚመለከታትና ድብድብንም ከጀመረች ጥሩ ተደባዳቢ ሊወጣት እንደሚችልም ይነግራታል ለራሷም እድልም መስጠት ይኖርባታል በኋላ ኬደንና ሲያና ወደ ጓደኛቸው ወደ ብሪት ሰርግ ያመራሉ እዛም ጃክ ወደ ሲያናም ይመጣና በሚጠጋት ሰዓት ግን ኬደን ይመጣና ያስቆመዋል ጃክም ለኬደን ሲያና እሱን ለመበቀል እየተጠቀመችበት እንደሆነ ይነግረዋል። ከድብድቡም በኋላ ደግሞ ወደ ኢየሱስም እንደምትመለስም ይነግረዋል ኬደንንም ለማናደድ ጃክ ራሱ ኬደን እናቱን እንደገደለ ይነግረዋል ይህም ኬደን እንዲናደድ ያደርገውና ጃክን ይመተዋል በድብድባቸውም ሰዓት ጃክ በወንበሩ ኬደንን ይመተዋል ከድብድቡም በኋላ ኬደን ለሲያና እጁ ላይ ያለው ምስል የእናቱ ፎቶ እንደሆነ ይነግራታል እሱንም ለማሳደግ እናቱ ብዙ ችግርንም እንዳየችም ይናገራል ነገር ግን አንድ ቀን ኬደን ጠጥቶ በሰከረበት ጊዜ ላይ እናቱ እሱን ፍለጋ ወደ ውጭ ወጣ ነበረ በዛን ሰዓትም አደጋ አደርሶባትም ሞታለች ኬደንም ለእሷ ሞት ሁሌም ራሱንም ተጠያቂም እንደሚያደርግም ይናገራል ሲያናም አሁን ጃክንም እንደምትወደውም ከተገነዘበም በኋላ ከእሷ ጋር ያለውንም ግንኙነት እዚህ ጋር ያቋርጣል በጃክና በኬደን መካከል የሚደረገውም ድብድብ በነገ ሁለትም ቢሆንም ኬደን ግን አንዱ የጎድን አጥንቱ ተሰብሮበታል ሲያናም በዚህ ሁኔታ ላይ ሆኖ መደባደብም እንደሌለበት ነግረዋለች ቢሆንም ኬደን ግን እሷን ባለማዳመጥ ይሄዳል በቀጠው ቀን ጁሊያን ኬደን ላይ አደጋ መድረሱን ይመለከታል ስለዚህም ድብድቡንም እንዲያቋርጥም ይነግረዋል ቢሆንም ኬደን ግን ለድብድቡ ዝግጁ መሆኑን ይናገራል ድብድቡ ይጀመርና ብራትና ሲያና እዛው ድብድብ ላይ ይገኛሉ ቢሆንም ጃክ ግን በሆነ ሁኔታ ላይ ኬደን የጎድን ጥንቱ መሰበሩን ስለተመለከተ ደጋግሞ እዛ ቦታ ላይ በድብድቡ መሃል ይመተዋል ይህንን በመመልከትም ሲያና የኬደን ህመም ይሰማታል በዚህም ሰዓት ጃቅን ሳይሆን ኬደንንም እንደምትወደው ትመለከታለች ኬደን ድብድቡን እየተሸነፈ ያለ ይመስላል ኃይሉንም እንደምንም ካሰባሰበ በኋላ ግን በአንዴ ጃክን ይመታውና ይጥለዋል በሌላኛው ምጥም እንደዛው ጃክን የሚመታውና ድብድቡንም ያሸንፋል እዚያ የነበሩትም ሰዎች ኬደን ማሸነፉን ተመልክተው ድጋፎቻቸውን ያሳዩታል ሲያና ሞደሊንግ ውስጥም ከገባችም በኋላ እንዳሸነፈ ስትነግረው እሱ ግን አብሮ እንዳሸነፉ ይነግራታል ከዛም ሲሳሳሙ ግን ጃክ ኋላ ሆኖ ይመለከትና ኬደንን ለመምታት ያስባል ቢሆንም ኬደንን ይስተውና ሲያናን ይመታታል እሷም ወዲያውኑም ራሷን ትስታለች። ከዛም ጊዜ በኋላ ለሶስት ቀናት ያክለም ሳትነቃት ቆያለች ይሄን ሁሉ ጊዜም ኬደን ከ ጎማን በመሆን በሆስፒታል ይረዳታል ሲያና በምትነቃበት ሰዓት ግን ኬደን ከጎኑ አልነበረም ይልቁኑ ግን እህቷ ቤዝና ብሬትም ነበሩ ኬደንም ከመሄዱ በፊት ግን ለሲያና አንድ ደብዳቤ ጽፎላታል በዛም ላይ ሲያና ብዙ ሰዎችን እንደረዳችና ነገር ግን ራሷን ወደ ድብድቡ ዘርፍ ውስጥ ለማስገባት ጊዜ እንዳልነበራትም የሚናገር ነበር ስለዚህም ራሷን የተሻለ ደረጃ ላይ የምታደርስበትን ነገር ለራሷን ማድረግ እንዳለባት በማሰብ እሷንም ትቶ እንደሄደም ይናገራል እሱም ግን አብራት የሚቆይ ከሆነ ለራሷም ጊዜ ማሰት ትሆናለች ስለዚህም ህልሟን እንድታሳካም በሚል ትቷት ከዛ ሄዷል ጃክም ሲያናን ለመጎብኘት ወደ ሆስፒታል ይመጣል በእሱ ምክንያትም ለገባችበትም ነገር በሙሉ የሚቀርታንም ይጠይቃታል ሲያናም ለሁሉም ነገር የሚቀርታም ታደርግለታለች ከሆስፒታልም ከወጣች በኋላ ወደ ኬደን አፓርትመንትም ታመራለች እዛም ግን አለመኖሩንም ትገነዘባለች በዚህን ጊዜም ሲያና በመጀመሪያ ጃክን ወዳ ልቧ እንደተሰበረና በሁለተኛም ደግሞ ኬደንንም ወዳ እንደዘው ልቧ መሰበሩን በመመልከት በራሷ ማዘን ተቀጥላለች ከዚህም በኋላ ሌላ ሰውን ሳይሆን ራሷን መውደድ እንዳለባት በማሰብ የራሷንም እህትም እንደዚህ ይቅርታን በማድረግ ራሷን መንከባከብና ወደ ስልጣኗ መመለስ ጀምራለች እህቷም ከጃ ጋርም ያላቸውን ግንኙነት ታቋርጣለች። ከጊዜያት በኋላ ሲያና ሙሉ ለሙሉ ታገግማለች ጁሊያንም እንደዛ እሷን ማሰልጠኑን ይቀጥላል አንድ ቀንም የስለጠነች ሳለ ኬደን ድንገት ወደዛ ይመጣል ሲያና ሙሉ ማገገቧን በመመልከቱም ደስተኛም እንደሆነና ራሷንም መመልከት በመጀመሯም ጥሩ ስሜትም እንዳለ ይነግራታል እናም ወደ ሲያናም ትምህርት ቤትም እንደሚገባና ከዚህም በኋላም ከእሷ ጋር መኖር እንደሚፈልግ ይነግራታል ይህም ለሁለቱም አዲስ ጭማሪም ይሆንላቸዋል። ጁሊያንም በጂም ውስጥ ሻምፒዮንም እንደሚፈልግ ይናገራል ከዚያም ኬደን እና ሲያናም አንድ ላይ መሰልጠናቸውን ይቀጥላሉ ፊልሙም እዚህ ጋርም ያበቃል ይህን ይመስል ነበር ላይክ እና ሰብስክራይብ ማድረጋቸውን እንዳትረሱ በሌላ ቪዲዮ እስክንገናኝ ድረስ ግን ቻው